ሰላም ጓደኞቼ፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንዴት ናችሁ? በሰው ሀገር ያላችሁ የመዳም ቅመሞች ጓደኞቼ፣ እንደኔ ስደተኞች እንዴት ናችሁ? ያላችሁ ወይ? ስራ እንዴት እያደረጋችሁ ነው? የረመዳን ስራ እንዴት ነው? አሪፍ ነው? ተመስገን ተመስገን ተመስገን። ሌላም ነገም ሌላ ቀን ነው፣ የተሻለ ቀን ነው። እግዚአብሔር ይመስገን። በያላችሁበት ፈጣሪ አምላክ ይጠብቃችሁ። በርቱልኝ፣ ጠንክሩልኝ። የመዳም ቅመሞች ሁሌም እንደምለው በርቱልኝ፣ አይዟችሁ። ለፈጣሪያችሁ ተው፣ ሁሉንም ነገር ለፈጣሪያችሁ ተው፣ አትጨነቁ። ምንም የሚያስጨንቅ ነገር የለም፣ ሁሉም በጊዜው ይሆናል እና በርቱልኝ፣ ጠንካራ ሆኖ ሁሌም እንደምለው እነሱንም ሳትጎዱ እራሳችሁንም ሳትጎዱ። እውነት ነው፣ እኔ ስለ ራሴ ማውራት ብዙም አልፈልግም፣ ቢሆንም ለእናንተም ትምህርት እንዲሆናችሁ ራሴን እየጎዳሁ ነው የምኖረው። የእውነት እውነት ለመናገር ራሴን እጎዳለሁ። ለራሴ ፋታ አልሰጥም፣ ለራሴ እረፍት አልሰጥም። አሁን አይደለም እላችሁ፣ አሁን የለም፣ ጉልበቴ ያልቋል። አሁን እንደ ሰው መስራት ጀምሬያለሁ። ድሮ እንደ አህያ ነበረ፣ አሁን ግን ድካሙ ሲሰማኝ እንደ ሰው መስራት ጀምሬያለሁ። የበፊቱ ጉልበቴ ይህንን ቤት አንስተሽ ወደዛ ፎቀቅ አድርጊው ብትሉኝ ፎቀቅ አድርገዋለሁ። ምንም ለጉልበቴ ስለማልሰስት ማለት ነው። ግን እግዚአብሔር ይመስገን ጤነኛ ነኝ። ከሀብት በላይ ሀብት ምንድን ነው? ጤና ነው። ምንም ነገር ሌላ አትመኙ፣ ገንዘብ አትመኙ፣ ሀብት ንብረት አትመኙ። የሀቃችሁ ውጤት ጤነኛ መሆን ነው። ሌሎች በእናንተ ይቀናሉ። ብር አላቸው፣ ንብረት አላቸው፣ ቤተሰብ አላቸው፣ ግን ጤና የላቸው። ምን ነው ይህ ሁሉ ነገር ቀርቶብኝ ጤነኛ ወንክ ይላሉ። እኛ በሀቅ የምንኖር ሰዎች የሰውን ነገር አንፈልግም፣ የራሳችንም አናስነካም። ጉልበታችን በሀቅ እየሰጠን የለገስን የምንኖር ሰዎች ደግሞ በቃ ጤነኞች ነን፣ ጠንካሮች ነን። ማሻላ፣ እውነት ማሻላ ልበል ለራሴ። እና አሁንም እኔ ለእናንተ የምመክረው መቼም እንደኔ እንደ አህያ ድከሙ ባለልም አልልም፣ እንደሱ አልልም። ግን እንደ ቤታችሁ አድርጋችሁ እንደ ራሳችሁ አድርጋችሁ ስሩ። የሰው ቤት ስትኖሩ እንደ ራሳችሁ አድርጋችሁ ስሩ። በቃ እንደ ቤታችሁ ራሳችሁን የሰው ቤት ነው ብላችሁ ራሳችሁን የሌለ አድክሙ አልልም። የሌለ አይ የራሱ ጉዳይ የሰው ቤት ነው ብዬም ችላ አልልም። በቃ በተመጣጣኝ በተመጣጣኝ ስራ በተመጣጣኝ ኑሮ ኑሩ እና እግዚአብሔር አምላክ ይርዳችሁ። በተረፈ ሰብስክራይብ አድርጉኝ እባካችሁ። እኔ ያለ እናንተ ማን አለኝ? እውነቴን እኮ ነው። አሁን ቲክቶክ ላይ ተናግሬ ነው የወጣሁት። እኛ የመዳም ቅመሞች ብዙዎችን ታዋቂ አድርገናል። አሁን የማበረታቻው ቃ እንትን ይቆየኝና በዚሁ ቆይልኝና እናንተን ያው በተቻለኝ ሁሌም ለእናንተ ጸልያለሁ። ሁሌም ስለ እናንተ ማውራት ደስ ይለኛል። የማበረታቻ ቃላት መናገር ደስ ይለኛል። ሁሌም ማለት ነው ለእናንተ እሱ ሌላ ጊዜ እመለስበታለሁ። በዚህ ይበቃኛል፣ ሰዓትም ስለሌለኝ ብዙ። ግን ሰብስክራይብ አድርጉ፣ ሼር አድርጉ። የምናወራውን የምንናገረውን ምንም እውቀት ባይኖረንም ምንም የቀለም ትምህርት ዩኒቨርሲቲ ገብተን ዲግሪ ባንጭንም የምናውቀው ስላሰሬ ጥሩ መጥፎውን መጥቼ ለእናንተ እናገራለሁ። ያስተምራችኋል፣ ትማሩበታላችሁ። እኔ ደግሞ ምን አይነት ትዕግስተኛ እንደሆንኩ መቼ መልስ መስጠት እንዳለብኝ መቼ ትዕግስት ማድረግ እንዳለብኝ እንዴት መኖር እንዳለብኝ ለእናንተ መጥቼ አስተላልፋለሁ እና እናንተም ሰብስክራይብ አድርጉኝ፣ አይዞሽ በሉኝ፣ በርቺ በሉኝ፣ አበረታቱኝ። ያለ እናንተ ማናለኝ በስደት ላይ የምተማ በት እናንተው የመዳም ቅመሞች ናችሁ። መጥቼ የውስጤን የምማወራው ለእናንተ ለመዳም ቅመሞች ነው። ስለዚህ
አይዞሽ በሉኝ፣ አበረታቱኝ። እኛ እኮ እኛ የመዳም ቅመሞች እየተናገርኩ ነበረ ቅድም ቲክቶክ ላይ ብዙዎችን ታዋቂ አድርገናል። እኛ ስለኛ ለምንድን ነው ታዋቂ የማንሆነው? ምን ችግር አለው? ምንም ችግር የለውም። እኛ ስንቶችን ታዋቂ ያደረግን አይደል እንዴ? ልጥራላችሁ? ልደርድርላችሁ? ኧረ ማዕት ናቸው፣ ማዕት ናቸው። በጥቂቱ እነ ዮኒ ማኛ፣ እነ አሽሩካ፣ እነ ደሩ ዘሀረሩ፣ እነ አይመንታ፣ እነ ዋሜራ፣ እነዛ መጥፎዎቹንም ስለ ፖለቲካ የሚያወሩትንም እኔ ስማቸውንም አልጠራም። እና የሚሳደቡት ዘር ለዘር የሚያጫርሱ ብዙዎች አሉ። እነሱንም ሰላማዊ ሰው መስለው እነሱንም ሰብስክራይብ አድርገን እውቅና ሰጥተናቸዋል። እኛን ግን የመዳም ቅመሞች ምንም እንኳን የቀለም ትምህርት ባንችል፣ ምንም ይሄንን ቪዲዮ ኤዲት ማድረግ ይሄማ ከት መደረግ አለበት እንደሚባለው አንችልም። ቪዲዮ ይንክት አረኩ፣ ቅድት አረኩ፣ ፖስት የሚቆረጥ የለ፣ ማሰማመር የለ፣ ኤዲት የለ፣ ፎቶ መለጠፍ የለ፣ ምን የለ፣ ቀጥታ ወደ ዩቱብ ይለጠፋል። እሞታለሁ እንዴ እኔ? ዋናው መልእክቴ ነው። ከፎቶ ከቪዲዮ ማማር ምን አለው ሰው? ዋናው መልእክቴ ነው። ያለኝን ነገር ማስተላለፌ ነው። ለሌሎች ግንዛቤ እንዲሆን ማስተላለፌ ነው። እናንተ ደግሞ ሰብስክራይብ አድርጉኝ። እንግዲህ ይበቃኛል፣ ዘባረቁ መሰለኝ። ለማንኛውም ሰላማችሁ ይብዛ። የመዳም ቅመሞች የምወዳችሁ ሰላማችሁ ይብዛ። ሰብስክራይብ አድርጉኝ፣ ላይክ አድርጉኝ፣ ፌመስ አድርጉኝ። እኛ ሌሎችን ፌመስ አድርገን አይደለም? ሌሎችን ያው እነሱ እውቀት ሊኖራቸው ይችላል፣ ብዙ ትምህርት ሊኖራቸው ይችላል። ይሁን፣ እኛ ደግሞ ባለን ስደት ባስተማረን። እኔ እኮ የስደት ኮሌጅ በጥሻለሁ። እኔ ስደት ላይ ያሳለፍኩት ያስተማርኩት አንድ ጎረምሳ ዩኒቨርሲቲ ተምሮ ያሳለፈውን ጊዜ የተማረውን ጊዜ እኔ በስደት ተምሬዋለሁ። ከዚህ በላይ ምን አለ? ስለዚህ ሰብስክራይብ አድርጉኝ። ምንም እንኳን ባልማር፣ ምንም እንኳን ባላቅ፣ ሰብስክራይብ አድርጉኝ። እንዴ ለምን አታረጉኝ? ምን አለበት? እህታችሁ አይደለሁ? እኔ ስደተኛ ምስኪን የጨውቃ አድርጉኝ እና ሰላማችሁ ይብዛ።